የቲክቶክ አካውንታችሁ ሰዎች ጋር አልደርስ ላላችሁ በትክክለኛ የሚሰራ መንገድ ዛሬ የማሳያችሁ ይሆናል። እንኳን ወደ ቢ ክሬቲቭ ላይ ኬፕሮ ቻናል በሰላም መጣችሁ። እኔ ዩሲ ነኝ። ዛሬ በዚህ ፕሮግራም እንግዲህ የምንመለከተው ቪዲዮዎቻችን በቀላሉ ሰዎች ጋር ወይም ደግሞ ህዝብ ጋር እንዲደርስልን ቲክቶክ ላይ እንዴት ማድረግ እንችላለን የሚለውን በዚህ ቪዲዮ የምንመለከት ስለሆነ ቪዲዮውን እንግዲህ ከመጀመሪያው እስከ መጨረሻው መከታተላችሁን እንዳትረሱ። እንግዲህ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮውን ደግሞ ላይክ እና ሼር እያደረጋችሁ ብትማሩ ደስ ይለኛል። አሁን በቀጥታ ወደ ቪዲዮ እንሄዳለን። እሺ እንግዲህ ተመልካቾቼ አሁን የምንገኘው እንግዲህ የቢ ክሬቲቭ ላይ ኬፕሮ የቲክቶክ አካውንታችን ላይ ነው። እንደምትመለከቱት እንግዲህ በሁለት በሶስት ቪዲዮዎች ነው ሰሞኑን ከ3000-4000 ፎሎወርስ በላይ ያገኙ ያለሁት። እንግዲህ እናንተም እንደዚሁ ማግኘት ትችላላችሁ። ለምሳሌ እንግዲህ እዚህ ጋር እንደምትመለከቱት ከ52000 በላይ ተመልካች፣ እንዲሁም ደግሞ እዚህ ጋር እንደምትመለከቱት ከ135000 ተመልካች በላይ፣ እንዲሁም ደግሞ እዚህ ጋር እንደምትመለከቱት ከ36000 በላይ ተመልካቾችን አግኝቻለሁ። ይህም ማለት እንግዲህ በሁለት በሶስት ቀን ነው። እንግዲህ ዛ ትላንትና የለቀቁት ቪዲዮ 17 ሰዓት ሆኖታል። በ17 ሰዓት ውስጥ እንግዲህ 3269 ሰው አይቶታል ማለት ነው። ከ3000 ሰው በላይ አይቶታል። ይህም ማለት እንግዲህ በቀላሉ ያስተካከሏቸው ሴቲንጎች ናቸው። ይህንን ሊያደርጉ የቻሉት ብቻ ማለት አይደለም፣ ብዙ የምንጨምራቸው ነገሮች አሉ። ከኳሊቲ አንጻር ቪዲዮዎችን ከምንሰራው ኳሊቲ አንጻር አስተማሪ፣ ቁም ነገር አዘል ሰዎች ጋር ሊደርስ የሚችል ነገር መስራት ይጠበቅብናል። ግን ከዛ በተጨማሪ ግን ማስተካከል ያለብን ቲፖች አሉ ወይም ደግሞ ሴቲንጎች አሉ በቀላሉ ቪዲዮችን ለብዙ ሰዎች እንዲደርስ ማለት ነው። በቅድሚያ እንግዲህ ላሳያችሁ የምፈልገው የመጀመሪያው ሴቲንግ የፕራይቬሲ ሴቲንግ ነው። ፕራይቬሲ ሴቲንግ ምን ማለት ነው? አካውንታችሁ ፕራይቬት ነው ወይስ ቢዝነስ አካውንት ነው የሚለውን ነገር ማወቅ ይኖርባቸዋል። አካውንታችሁ ሁልጊዜ ፕራይቬሲ የሚሆን ከሆነ ቪዲዮችሁ ለሰዎች እንዳይደርስ ወይም የምትፈልጓቸው ሰዎች ጋር ወይም ጥቂት ሰዎች ጋር እንዲደርስ ብቻ ነው እያደረጋችሁ ያላችሁት። ስለዚህ ያ ጥቂት ሰዎች ጋር ስለሚደርስ ብዙ ሰዎች ጋር ስለማይደርስ፣ ስለዚህ እይታችሁ ይህን ያህል የሚባል አይደለም ወይም ደግሞ እምብዛም የሚባል አይደለም። በቀላሉ እንግዲህ ይህን ሴቲንግ በማስተካከል አሁን የማሳያችሁን ቪዲዮችሁ የምትፈልጉት ሰው ብቻ ሳይሆን ሁሉም ሰው ጋር እንዲደርስ ማድረግ ትችላላችሁ። እንግዲህ የመጀመሪያው የምናደርገው ነገር እዚህ ጋር የምትመለከቱት ሶስት ደረጃ አንድ ጊዜ እንደተጫነው እዚህ ጋር እንደምትመለከቱት ከታች ሴቲንግስ ኤንድ ፕራይቬሲ ጋር እንመጣለን። እዚህ ጋር እንደመጣን እንግዲህ የምናደርገው ምንድነው፣ እዚች ጋር ፕራይቬሲ የምትላለች። እዚህ ፕራይቬሲ የሚለው ቦታ ላይ እንደመጣን እዚህ ጋር ከላይ የምትመለከቱት ፕራይቬት አካውንት የሚል አለ፣ ከፕራይቬሲ ቀጥሎ ማለት ነው። እንደምትመለከቱት እንግዲህ ይሄኛው እናንተ ጋር እንደዚህ ከበራ ወይም ማለት ነው ስዊች ኒ ወይ ብዬ ላሳያችሁ፣ እኔ ጋር ስላልበራ እዚህ ጋር እናንተ ጋር እንደዚህ የሚበራ ከሆነ ሁልጊዜ ቪዲዮችሁ ለምትፈልጉት ሰው ብቻ ላይክ እንዲደረግ ፎሎ እንዲደረግ ብቻ ነው የምታደርጉት፣ ብዙ ሰው ጋር አይደርስም ማለት ነው። ስለዚህ ይሄኛው በእርግጥ አካውንታችሁን አፌክት አያደርግም፣ ግን የምትፈልጉት ሰው ጋር ብቻ ነው የሚደርስላችሁ ቪዲዮችሁ። ከዚህ አንጻር ብዙ ቪው፣ ብዙ ላይክ፣ ብዙ ሼር እና ብዙ ኮሜንቶችን አታገኙ ማለት ነው። እንደምትመለከቱት ስዊች ቱ ፓብሊክ አካውንት እዚህ ጋር አሁን ይህን ስጫ ነው ስዊች ቱ ፓብሊክ አካውንት ይላል። ኤኒዋን ዊል ቢ ኤብል ቱ ፎሎ ዩ። ስለዚህ ፎሎ የሚያደርጋችሁ ማንም ሰው ፎሎ ያደርጋችኋል ፓብሊክ ሲሆን። ሲቀጥል ድዌት ያደርጓቸዋል ወይም ደግሞ ከእናንተ ጋር አጠገብ ለአጠገብ ወይም ደግሞ ከጎን ከላይ ከታች ማድረግ አድርገው ቪዲዮ መስራት ይችላሉ ማለት ነው። ይህም ማለት ቪዲዮዎቹ ለብዙ ሰው እንዲዳረስ ያደርገዋል ነው። ሌላውን ደግሞ ሲቀጥል ስቲች ነው የሚያደርጉት ሰዎች ትንሽ ቆረጥ አድርገው ከእናንተ ቪዲዮ ላይ የራሳቸውን ነገር ጨምሮ ነው የሚሰሩበት። በእርግጠኝነት እነዛ ሰዎች የሚጠቀሙት የእናንተን ቪዲዮ ብዙ ሰው ጋር እንዲያደርስ ቲክቶክ ይረዳዋል ማለት ነው። ስለዚህ በተቻላችሁ አቅም አካውንታችሁን ፓብሊክ አካውንት ማድረጋችሁን አትርሱ። ስለዚህ አሁን ፓብሊክ የምናደርገው እዚህ ከታች መጠን ስዊች ነው የምናደርገው። በቀላሉ አሁን አካውንታችን ፓብሊክ ሆኗል ማለት ነው። ሁለተኛው ሴቲንግ እንግዲህ እዚህ ጋር መጠን ከታች ትንሽ ወደ ታች ስክሮ አድርገን እዚሁ ፕራይቬሲ ውስጥ ነው የምናስተካክለው። ይህ ሁለተኛው ሴቲንግ እንግዲህ ሜንሽን ኢን ታክስ ሴቲንግ ይባላል። ሰዎች እናንተን በቪዲዮችሁ ላይ ሜንሽን ሲያደርጓችሁ ወይም ደግሞ ሲጠቅሷችሁ በዛ አጋጣሚ እናንተ ጋር ያለው ቪዲዮ እነዛ ሰዎች ጋር ሲደርስ ለእነሱ ጋር ላሉ ፎሎወሮች በፍጥነት እንዲደርስ ያደርገዋል ማለት ነው። ይሄ በጣም እጅግ ሰፊ ጠቀሜታ አለው። ቲክቶክ የሚሰራበት አልጎሪዝም እንደዛ አይነት ነው። እንደ ዩቲዩብ የሆነ ቦታ ይዟችሁ እዛ ቦታ ብቻ እንዲደርስ ወይም ሪኮመንድ እንዲደረግ አያደርገውም። ፎርዩ ፊድ ላይ እንዲያስቀምጥ ወይም ደግሞ ፎርዩ ፔጅ ላይ እንዲቀመጥ፣ አሁን ፎርዩ ፔጅ የሚለው ፎርዩ ፊድ ስለተቀየረ ነው ማለት ነው፣ እዛ እንዲደርስ የግድ ሜንሽን ማድረግ ይኖርባቸዋል። ክፍት መሆን አለበት። እንዲሁም ደግሞ ሰዎች ታግ ሲያደርጓችሁ ወይም በቪዲዮዋቸው ላይ እናንተን ታግ ሲያደርጉ የበለጠ እነሱ ጋር ያሉ ፎሎወሮች የእናንተን ቪዲዮ እንዲያዩ ይጋብዛል ማለት ነው። ስለዚህ ሜንሽን ኢን ታክስ የሚለው መብራት አለበት። እስኪ አሁን ደግሞ ሜንሽን ኢን ታክስ በቪዲዮዋችሁ ላይ ወይም ደግሞ ቪዲዮ አፕሎድ ስታደርጉ ምን ጠቀሜታ እንዳለው በቅድሚያ እንመልከት። እሺ እንግዲህ ተመልካቾች እንደምትመለከቱት አሁን ቪዲዮ አፕሎድ ወይም ፖስት የምናደርግበት ቦታ ደርሰናል። እዚህ ጋር እንግዲህ የማሳያችሁ ነገር ታክስ ኢን ሜንሽንስ የሚባለው ነገር ጥቅሙን ነው የምንመለከተው። እዚህ ጋር እንደምትመለከቱት ሃሽታግ ሜንሽን ቪዲዮስ የሚል ቦታ አለ።
زي سفرة لي وانا ديسكريبشن هاتو لي لتاسقبوت يمي اسفل لغاچو فيديو هاتو ايطا اندياغي مالتو سلازي زيگا منشن ستارغو منشن ودم تارغو سو بوتا يوسداجو سلازي سو صرف هاتو منشن مارك تشلا لاجو لكنا انتقار ريليت بلي هنا اكاونت ينا انت عينت زوجي اللون سو منشن بتارغو يبن لتا فيديو هاتو اكسپوجر ياغن يولم دمو بزو سو جني درس يرادال مالتو سلازي منشن مارغاچون اتر سو ليلاو زيگا تاك بيبل ميلا لكتاچ تاك مارغ من دمي تاكم زيگا راسو ياساين تاك بيبون دي فيديو people you tag are visible to anyone who comment this video video achun yemay sew ulu en sew ye tag yaragachutin sew selamay bezyan katam ingidi tag maragum yan sew follower kalelo buzu follower kalelo enanta follow ndiyagany yeredachutnu malatum selezi tikmu mutual benefit noyem demo enanta mitreddubet mengedalle esum yemirreddabet mengedalle selezi edit madrek tilallachu enen ka postatachun bohala enezan sewch mawtat mechemer tichilallachu lemsale ziga okay biye yefellekutin sew tag marag chilallo ziga dan selaw ehew አሁን የማስገባው ሰው ከታች ይታያል ፕሮፋይሉ አስገብቻለሁ ማለት ነው ታጋር ይገዋለሁ እዚህ ጋር ሜንሽን ሳረግ ደግሞ እዚህ ጋር ሜንሽን ማረጋውን ሰው ለምሳሌ እዚህ ጋር ሜንሽን ሳረግ እንደዚህ ካላይ ይታይልኛል ማለት ነው ስለዚህ በቀላሉ የምፈልገው ሰው ጋር ይደርስልኛል ማለት ነው እሺ እንግዲህ ተመልካቾቼ አሁን ሜንሽን ሲንታክስ የሚለው እናንተ ጋር ሁለቱም እዚህ ጋር እንደምትመለከቱት everyone ማለታቸውን ወይ ደግሞ መሆናቸውን አትርሱ እሺ እዚው ፕራይቬሲ ውስጥ ማሳያችሁ ሌላኛው ሴቲንግ እንግዲህ ዱዌት ኤንድ ስቲች ነው አንድ ላይ ለያዘው ዱዌት ነው የመጀመሪያው ሁለተኛው ስቲች ነው ለምሳሌ እስኪ ዱዌት እና ስቲችን በቪዲዮ መልክ ላሳያችሁ ለምሳሌ እንደምትመለከቱት ይሄ ቪዲዮ ዱዌት ሆኗል ቪዲዮ ማለት ነው እዚህ ጋር ዱዌት ዊዝ ሚል አለ ዱዌት ራሱ ብሎ የሚመጣው ሃሽታግ ዱዌት ስለተደረገ ነው ማለት ነው ለምሳሌ ይሄ ሰው ዱዌት ያደረገው ምን ተስኖት ማለት ነው ፋስት ቮይስ የሚል አለ እዚህ ጋር ከታች እንደምትመለከቱ በቪዲዮ መልክ ይሄንን ቪዲዮ 720 ላይክ ነበረው እዚህ ጋር ዱዌት ዲስ የሚል አለ እንደምትመለከቱ ይሄን ዱዌት ስታረጉት ለሆነ ያክል ሰዓት ፕሮሰስ ካደረገው በኋላ ቪዲዮውን እናንተ የራሳችሁ ነገር ድምጽ አታሰሙም ድምጽ አሰምታችሁም ዱዌት ማድረግ ትችላላችሁ ዱዌት ካደረጋችሁት በኋላ ልክ እንደዛ አይነት በላይም በታችም ማድረግ ትችላላችሁ ዱዌት እንግዲህ በብዙ አይነት ሳይድ ማድረግ ትችላላችሁ ለምሳሌ እስኪ ዱዌት አርጌ ላሳያችሁ እሺ እንግዲህ እንደምትመለከቱት ውድ ተመልካቾቼ በአራት አይነት መንገድ ዱዌት ማድረግ ትችላላችሁ በግሪን ስክሪን ዱዌት ማድረግ ትችላላችሁ ግሪን ስክሪን ማለት ሙሉ ለሙሉ ቪዲዮ ውስጥ እናንተ ገብታችሁ ማለት ነው ቪዲዮ ሁሉም ሰው ጋር እንዳይደርስ TikTok ስለሚከለክለው አትሊስት ካሜራ ወደናንተ እንዲያሳይ ማድረግ ይኖርባችኋል ለምሳሌ እዚህ ጋር ፍሊፕ ስለው ወደኔ ያሳያል ማለት ነው ይሄ ሲሆን እኔ ገብቼበታለሁ ስለዚህ ቪዲዮ ኤክስፕረስ ሳረግ በርግጠኝነት ቪዲዮዬ መታየት እድል ያገኛል ማለት ነው ቪዲዮ እንኳን ባልሰራ በዚህ ብቻ ብዙ ላይኮችን ብዙ ፎሎ ብዙ ኮሜንቶችን ማግኘት በቀላሉ ይችላል ማለት ነው። በተመሳሳይ መንገድ እንግዲህ ስቲችም እንደዚሁ ነው። የፈለጋችሁትን ቪዲዮ ስቲች ስታረጉ በምን አይነት መንገድ እንደሆነ ላሳያችሁ። ይሄ እንግዲህ ዱዌት የሚባለው ከስቲች ጋር አንድ አይነት አይደለም ግን አካሄዱ እንደዛው ነው። እንግዲህ ስቲች ሲሆን ለምሳሌ እንግዲህ እዚች ጋር የቀስት ምልክት አለች እሷ እንደተጫናችሁት ስቲች ከተከፈተ እንግዲህ አንዳንድ ሰዎች ፕራይቬት ስለሚያደርጉት ማለት ነው። ኦሬዲ አሁን ስቲች ከታች የምትመለከቷት ዱዌት ደግሞ ካጠገቡ ያለው ነው። ስቲች የምትሏን እዚች ጋር ከተጫናት በኋላ ይሄንን ቪዲዮ ከኛ ጋር አርገን በቀላሉ መስራት እንችላለን ወይም ደግሞ እኛ ለተወሰነ ሰከንድ አውርተን ወይም ደግሞ ቪዲዮ ለተወሰነ ሰከንድ ታይቶ እኛ ከዛ ቀጥለን ስለዚህ ቪዲዮ ኤክስፕሌን ማድረግ እንችላለን። ትሪማ ቪዲዮ ሪከርድ አን ኒው ኤንዲንግ ሼር ዩር ክሬሽን አይታችሁን በፈለጋችሁበት ሰከንድ በፈለጋችሁበት ቦታ አርጋችሁ ይሄንን ከጨረሳችሁ በኋላ ይሄንን ያህል ይጫወት ብላችሁ ኔክስት ካላችሁት በኋላ እናንተ ደግሞ የራሳችሁን ሐሳብ ይሄን ከቀዳችሁ በኋላ እዚህ ጋር የምትለቁበት ሲስተም እንግዲህ ስቲች ይባላል ማለት ነው። ስለዚህ ውድ ተመልካቾቼ እነዚህ ዱዌት እና ስቲች የሚባሉ ሴቲንጎች የግድ መብራት ያስፈልጋችኋል ማለት ነው። ሌላው ሴቲንግ እንግዲህ እናንተ በጣም ዝም ብሎ አይጠቅምም ብላችሁ የምታስቡት ነገር ግን እናንተ ጋር የሚቆለፍ ሴቲንግ ብዙ ጊዜ ኮሜንት ነው። የኮሜንት ቦታ ሁሉ ጊዜ ይቆለፋል። እናንተ ጋር የሚቆለፍ ከሆነ ሰዎች ኮሜንት ካልሰጡ ኢንጌጅመንት አይኖራችሁም። ቪዲዮአችሁ ለብዙ ሰው እንዲደርስ አያደርግም ማለት ነው። ቲክቶክ የግድ የሚፈልገው ኮሜንት እንዲኖረው ቪዲዮአችሁ ወይም ደግሞ ላይክ እንዲኖረው ወይም በተሻለ መልኩ ደግሞ ፌቨራይት ቢኖረው የተሻለ ምርቃት ደግሞ ኮሜንቶች ናቸው ብዙ ጊዜ ፑሽ እንዲደረግ የሚያደርጉት። አንድ ኮሜንት ማለት እንግዲህ ከ1000 ከ2000 በላይ ቪው ልታገኙበት የምትችሉበት ነው። ስለዚህ የኮሜንት ስፍራ ሁሉ ጊዜ እንደምትመለከቱት ከላይ እኔ ኤቭሪዋን አርጌዋለሁ እናንተ ጋር ሁሉ ጊዜ ኤቭሪዋን ቢሆን የተሻለ ነው። ግን አንዳንድ ስድቦች የሚያስቸግሯችሁ ከሆነ እዚህ ጋር ፊልተር ስፓም ኤን ኦፌንሲቭ ኮሜንትስ የሚለው ቦታ ላይ ልክ እኔ እንዳበራሁት ማብራት ይኖርባችኋል ማለት ነው። እሺ እዚው ከዚው ከፕራይቬሲ ሳልወጣ ማሳያችሁ ሌሎች ሁለት ሴቲንጎች አሉ በጣም ጠቃሚና አስፈላጊ የሆኑ ሴቲንጎች። እነዚህ ሴቲንጎች ሳጀስት ዩር አካውንት አድርስና ሲንክ ኮንታክትስ ኤንድ ፌስቡክ ፍሬንድስ የሚላለ። ሳጀስት ዩር አካውንት አድርስ የሚለው ምንድነው የናንተን አካውንት ለሰዎች ማድረስ ማለት ነው። ወይም ደግሞ ሳጀስት ያረግላችኋል ማለት ነው። በቀላሉ ፎሎ ላይክ ሼር ታገኙባችኋላችሁ ማለት ነው። ከዛ በተጨማሪ እንግዲህ ሲንክ ኮንታክትስ ኤንድ ፌስቡክ ፍሬንድስ የሚለው
እናንተ ጋር ያሉ ኮንታክታቸው ስልክ ቁጥራቸው ኢሜይላቸው እናንተ ጋር ያሉ ሰዎች በቀላሉ ይከፈትላችኋል ስለዚህ አካውንታችሁ ለነሱ ሳጀስት ይሆናል እንደምትመለከቱት ሁለት አይነት ሴቲንጎች ታገኛላችሁ የመጀመሪያው ሲንክ ኮንታክትስ ነው ቀጥሎ ሲንክ ፌስቡክ ፍሬንድስ ነው ሁለቱም እንደዚህ ከበሩ በቀላሉ ያንተ ጋር ስልካቸው ያለ ኢሜይላቸው ያለ በቀላሉ ይደርሳቸዋል ማለት ነው ይሄኛው እንግዲህ ከላይ የምትመለከቱት እንግዲህ ሳጀስት ዩር አካውንት አድረስ የሚለው እነዚህ ሙሉ በሙሉ መብራታቸውን የግድ መርሳት የለባችሁ ኮንታክታችሁ ሁሉም ክፍት ፌስቡክ ፍሬንድስ እንደምትመለከቱት እነዚህ ሴቲንጎች ሙሉ በሙሉ የግድ መብራት ያስፈልጋቸዋል እሺ እንግዲህ ተመልካቾች አሁን ዋናውና ቦታዎች ደግሞ ተጨማሪ ማሳያችሁ በጣም አስፈላጊ የሆኑ ቦታዎች አሉ ከዚህ በተጨማሪ ምንድነው ይሄኛው እዚህ ጋር everyone can view this post የሚል እናንተ ጋር ከሌላ አፕዴት አርጉት ብያለሁ at least ይሄንን መርሳት የሌለባችሁ ሁሉ ጊዜ ፖስት ታረጉ everyone መሆኑን ማጣራት ነው everyone ካልሆነ ቪዲዮአችሁ ማንንም ሰው ጋር እንዳይደርስ ፕራይቬት አርጓቸዋል ለምሳሌ እናንተ ጋር ይከበራ ጭራሽ አይደርስ ማንንም ጋር ይሄኛው ፍሬንድስ የሚለው ከበራ ደግሞ ለተወሰነ ፍሬንድ ላረጋጋችሁ ሰዎች ወይም ከእናንተ ጋር ፍሬንድ ለሆኑ ፎሎዊንግ ለሆኑ ሰዎች ብቻ ነው የሚደርሰው ስለዚህ everyone ማድረጋችሁ public ማድረጋችሁ ነው የፈለጋችሁት ሰው ጋር እንዲደርስ ማድረግ ይችላልላችሁ እዚህ ጋር ሴታስ ዲፎልት ካረጋችሁት ሁሉ ጊዜ everyone ብሎ ይቀመጣል ያሁን የተከፈተ አዲስ ሴቲንግ ነው እዚህ በተጨማሪ እንግዲህ more options የሚላል እዚች ጋር እናንተ ጋር ካልመጣውንም አካውንታችሁን አፕዴት አድርጉት እነዚህ እንደነገርኳችሁ ኮሜንት አላውድ ዌት ስቴጅ ሁሉም ነገር መከፈቱን እርግጠኛ መሆን አለባችሁ ከዛ በተጨማሪ እዚህ ጋር ኳሊቲ ቪዲዮ አፕሎድ እንዳደረጋችሁ ማረጋገጥ ይኖርባችሁ ይሄ ለምን ይጠቅማል ካላችሁ ኳሊቲ ቪዲዮን ኳሊቲውን ይጨምርላችኋል ኳሊቲው ከተጨመረ ማለት እንግዲህ ጥራት ስላለው ሰዎች ሊያዩት ደስተኛ ይሆናሉ ማለት ነው ከዛ በተጨማሪ እንግዲህ 10000 ፎሎወርስ እና ከ10000 በላይ ፎሎወርስ የደረሳችሁ ሰዎች በጣም የሚጠቅማችሁ ሴቲንግ add to playlist የሚል ሴቲንግ ነው እዚህ ጋር እንደምትመለከቱት ይሄ ሴቲንግ በቀላሉ የፈለጋችሁትን ፕሌሊስት እየፈጠራችሁ በቀላሉ ብዙ ሰዎች ጋር እንዲደርስ ማድረግ ትችላላችሁ እንግዲህ ብዙ ሰዎች ስለጠየቃችሁኝ በዚህ በተጨማሪ ፕሌሊስት እንዴት እንደሚፈጠር አሁን አሳያችኋለሁ እንደምትመለከቱት የፈለኩት ቦታ ሴሌክት አድርጌ ቪዲዮን እዚህ ጋር ማስገባት ይችላልው ማለት ነው እዛው ፕሌሊስት ውስጥ እንዲሆን የፕሌሊስቲክም ደግሞ አሁን ደግሞ በተግባር እንመለከተዋለን እሺ እንግዲህ ተመልካቾቼ እዚህ ጋር እንደመጣን 3 ሰንጠረዣው እንደተጫናት ክሬተር ቱልስ ውስጥ ነው መንገበው እዚህ ክሬተር ቱልስ ውስጥ እንደገባን 10 ፎሎወርስ ካለን ማለት ነው እዚህ ጋር ፕሌሊስት የሚል ታገኛላችሁ ፕሌሊስት የሚለው ቦታ ላይ እንደመጣችሁ ስማችሁን ለዛኛው የምትሰጡት ለዛ ቪዲዮ የምትሰጡትን ለዚህም ለዛ ፕሌሊስት ብዙ ቪዲዮዎችን ነው የሚይዘው እንግዲህ አንድ ፕሌሊስት ብዙ መጠን የሌላቸው ቪዲዮዎችን ይዝላችኋል ስለዚህ እዚህ ጋር ስም ትሰጣላችሁ ለምሳሌ ቲክቶክ ቱቶሪያል ካልኩት ቲክቶክ ቱቶሪያል የሚል ሴቲንግ አይ ሚን ፕሌሊስት ፈጥሬያለሁ ማለት ነው እንግዲህ ካራክተሩ 25 ጽሑፍ በታች ወይም ወርድ በታች አችሉ እንደፈጠራችሁ እዚህ ጋር ኔክስት ስትሉት ክሬት ይሆንላችኋል እዚሁ ቪዲዮ ውስጥ እዚሁ ፕሌሊስት ውስጥ እንግዲህ ብዙ ቪዲዮዎችን በማድረግ በቀላሉ ብዙ ቪዎችን ማግኘት ትችላላችሁ እስኪ አሁን እሱን ደግሞ የምንመለከተው ይሆናል እሺ እንግዲህ ተመልካቾች እንደምትመለከቱት እዚህ ጋር ይሄ ቪዲዮ ፕሌሊስት አለው እዚህ ጋር ይሄው ከታች ፕሌሊስት የሚል ቦታ አለ እሱን አንድ ጊዜ ስነካው በዚሁ ቪዲዮ ተመሳሳይ ስር የተሰሩ ቪዲዮዎችን አገኛለሁ ይሄንን ቪዲዮ ፓርት ፈልጌ ለምሳሌ ፓርት አለው ይሄውን ፓርት 15 16 ሊሆን ይችላል እዚህ ጋር እንግዲህ ካየው በኋላ እዚህ ጋር ከፍተዋለሁ እዚህ ጋር አሁን ከፍተዋለሁ ማለት ይሄንን ከከፈትኩት ተመልሼ ማየው እዚሁ ፕሌሊስቱ ውስጥ የተቀመጡ ቪዲዮዎችን ስለሆነ በቀላሉ እንግዲህ ቪው ያላገኙ ቪዲዮዎቻችሁን እንኳን በዚያ አጋጣሚ ቪው አገኙ ማለት ነው እሺ እንግዲህ ተመልካቾቼ በዚህ ብዙ እንደተማራችሁ አልጠራጠርም እንግዲህ ለዚህ ቻናል አዲስ ከሆናችሁም ሰብስክራይብ ማድረጋችሁን አትርሱ ቪዲዮዎቻችንን እየገባችሁ ብዙ ትምህርት ማግኘት ትችላላችሁ ከላይ ስክሪን ላይ የማስቀምጣቸውን ቪዲዮዎች በመመልከት ብዙ ትምህርቶችን እንደምታገኙ በፍጹም አልጠራጠርም በሌላ ፕሮግራም እንደዚህ እስከማገኛችሁ እስከዚያው መልካም ቆይታ ቻው